ተደበቀ ፍቅር ዐይን ካወጣ ጥላቻ የቱ ይሻላል አሚታብ ይቀጥላል ነመስቴ ብያለው የፍቅር ሚኒስትር ከተደበቀ ፍቅር ወይስ አይን ካወጣ ጥላቻ የቱ ይሻላል ብለን ዛሬ ጠይቀናል በዚህ ዙሪያ ላይ አድማጮቻችን ሀሳብ እየሰጡበት ነው መሴኛም እንወያይበታለን ከዛ በፊት ግን አሁን የደረሰንን መረጃ እናስቀድም መሴ አሁን የደረሱን ሁለት መረጃዎች አሉ ሁለቱ መረጃዎችን ለአድማጮቻችን እናቀርባለን አንዱ መረጃ ትናንትና የካቲት 19 ቀን ከምሽቱ አምስት ሰዓት ጋር ባ ሶስት ለዛሬ አጥቢያ ማለት ነው ያጋጠመው ነገር የግቢውን ነዋሪዎች እንደዚሁም ከአሁን በኋላ መረጃውን የሚሰሙት ሁሉ አነጋጋሪ ይሆናል ሶስት ጨቅላ ህጻናት በአንድ ግቢ ውስጥ ህይወታቸው አልፎ ተገኘ እነዚህ ሶስት ጨቅላ ህጻናት ህይወታቸው አልፎ የተገኙት ሁለቱ ከሁለት ሳምንት በፊት ሲሆን አንዱ ደግሞ ትላንትና ነው ህይወቱ አልፎ የተገኘው ጉዳዩ እንደዚህ ነው ትላንትና የካቲት 19 ከምሽቱ አምስት ሰዓት ከ43 ላይ በኮልፌ ቀራኒው ክፍለ ከተማ ወረዳ አስር ልዩ ቦታው አባጃሌ በተባለው አካባቢ ጨቅላ ህፃን በመጸዳጃ ቤት ውስጥ ተጥሎ ህይወቱ አልፎ መገኘቱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለመሴ ሪዞርት እንደተናገሩት ከሆነም የህፃኑ አስክሬን የአደጋ ሰራተኞች ከመጸዳጃ ቤት ውስጥ አውጥተው ለፖሊስ አስረክበዋል ህፃኑ በተጣለበት በዚሁ ግቢ ውስጥ ከ15 ቀናት በፊት ሁለት መንታ ህጻናት ይወታቸው ህይወታቸው አልፎ ተገኝቷል የህጻናቱ ወላጅናት በቁጥጥር ስር ውላም ፖሊሲ እያጠራ ያለበት ሁኔታ እንዳለ መሴ ሪዞርት ይህን ማረጋገጥ ችለዋል ከአቶ ንጋቱም ታዲያ እንደሰማን ወዲያው ያደረግነው እንግዲህ የመኖሪያ ቤቱ አከራይ አቶ መሐመድ ጀማልን ለማናገር ጥረት አደረግን አናግረናቸው ተሳክቶልናል እሳቸው ጋር ያደረግነውን አጠር ያለ ቆይታ እንስማና መላምታቸውና ግምታቸው ምን ይመስላል የሚለውን ሰምተን ወደ ሁለተኛው አዲስ መረጃ እናልፋለን

ወንዱ ልጆቹ ታዩ ሶስቷን ለማዳ ነው ሲባል በቃ እናንተ ዘው ቅበሩ የእሷን ህይወት እናድን ብለው እሷን ይዘዋ ሴሄዱ ከዛ ትናንት ደግሞ በአጋጣሚ ሽንት ሊጠቀሙ ሲሉ ተከሮች እንደገና ያሉ ይ የትላንቱ ማለት ነው ከዛ በኋላ እሱ ሲያዩ እኛ ሄደን ጣቢ አስመዘገብን መጥቶ ቼክ ሲያደረጉት ሰው ተባለ ከተገግብ ላይሆንም ይችላል እያሉ ነው ፖሊሶቹ ግን ተከራ

የመኖሪያ ቤቱ አከራይ የሆኑትን አቶ መሐመድ ጀማልን መሴ ሪዞርት በጣም አድርጎ ያመሰግናቸዋል ሶስት ህጻናት እንግዲህ ትላንትና አንዷ ስክሬን ተገኘ ከ 15 ቀናት በፊት ደግሞ የሁለቱ መንትያ ህጻናት ተገኘ ና ከዚህ ዙሪያ ያለ ጉዳይ ምንድን ነው ፖሊስ እያጣራው ነው ፖሊስ የሚያወጣውን አዲስ መረጃ መሴ ሪዞርት ይዞ ይመለሳል ወደ ዋናው መንደርደሪያ ታሪካችን ከመግባታችን በፊት መሴ ወደ ሁለተኛው ታሪክ እንለፍ በማህበራዊ ገጽ ትስስር ላይ ብሩኖ በላቸው የተባለ አንድ ወጣት ህይወቱ ማለፉ በዚህ ባሳለፍ ነው ቅዳሜም ተሰምቶ ነበርና መሴ ሪዞርት ይህንኑ ተከትሎ ቤተሰቡን ለማነጋገር ጥረት አድርጓል ብሩኖ በላቸው ከሻለቃ በላቸው አግዛና ከእናታቸው በላይነሽ በቀለ ናሲ 19 ቀን 1984 ዓ ም አዲስ አበባ ኮልፍ የቀራኒዮ ወረዳ 11 ልኳንዳ አካባቢ የተወለደ ሲሆን በቤት ውስጥ በርካታ ወንድሞችና ከእሱ የመጨረሻ የምትወለድ አንዲት ሴት ልጅ ባለበት የወላጆቻቸው ቤት ውስጥ ይኖራሉ ወንድም ማለት ነው ሌሎች የቤተሰቡ አባላት ከኢትዮጵያ ውጪን በተለይ በአውስትራሊያ አሜሪካና በተለያየ አካባቢ ኑሯቸውን አድርገዋል ይህ ብሩኖ በላቸው የተባለው ወጣት ታዲያ የመጀመሪያ ዲግሪውን በቅድስተ ማርያም ዩኒቨርሲቲ የተቀበለ ሲሆን ሁለተኛውን ደግሞ ሲፒዮ ዩኒቨርሲቲ በመግባት ማስተርሱም የሚያስ ችሏል ከ2010 ጀምሮም በኢትዮጵያ ንግድ ባንክ በአካውንታንትነት ተቀጥሮ ኢሲ አካባቢ ባለው ቅርንጫፍ እንግዲህ ሲሰራ ነበረ ከዚህ በተጨማሪም ደግሞ ባለው ሃይማኖታዊ እንቅስቃሴም ቤዛ አለም በተባለ ቤተ ክርስቲያን ውስጥ ድራም ይጫወታል ባለፈው ሀሙስ ግን ከመስሪያ ቤቱ ፍቃድ ይወጣና ምን ምክንያት እንደሆነ ባልታወቀበት ሁኔታ ቅዳሜ ዕለት ቦሌ ከሚገኘው ቲኬ ህንጻ ወድቆ የራሱን ጥሉ ህይወቱ ማለፉ ተሰምቷል ይህንን ተከትሎ ቤተሰብ የሄደበትን ርቀትና ምናልባት ወንጀል ተፈጽሞበት ሊሆን ይችላል የሚለውን መሴ ሪዞርት ባናገረው ጥረት ከዚህ ቀደምም ተደጋጋሚ ራሱን የማጥፋት የእጅ ደምስሮቹን ለመቁረጥ ሙከራ ሲያደርግ እንደነበረ ለመሴ ሪዞርት አጫውተዋል ከሁሉም በላይ ደግሞ ከስድስት ወራት በኋላ ወደ አሜሪካ ለመሄድ ሙሉ ፕሮሰሱን አጠናቆ ቀናቶችን ሲጠባበቅ መቆየቱ ሌላኛው አስገራሚ ጉዳይ ሆኗል በድንገት እንግዲህ የሰዎች ስሜት ላያቸው ላይ ፊታቸው ላይ ወይም ድርጊታቸው ላይ ሳይገለጽ እንዲህ አይነት ውሳኔዎችን ሊወስኑ ይችላል ይችላሉ እና ዙሪያቸውን ያሉትን ሰዎች እንድንጠነቀቅ በሚል መሲ ሪዞርት ይህንን ታሪክ ለአድማጮቹ አጋርቷል አስቸጋሪ ነገር ነው መሴ እንግዲህ ይህንን ካነሳን ወደ ተከታዩ ፕሮግራማችን በቀጥታ እንግባ የተከታዩ ፕሮግራማችን እንግዲህ የተደበቀ ፍቅር ወይንስ ደግሞ በግልጽ የሚታይ ጥላቻ ብለን ዛሬ እናነሳለን በግልጽ የሚታይ ጥላቻን መሴ እንደ ጦር የሚመጣ ነገር ስለሆነ ለመሸሽ በጣም የሚመች አማራጭ ነው ብዬ አስባለሁ። ብዙ ሰዎች እንዲሁም በግልጽ የሚታይ ጥላቻ ካለው እከሌ ይጠላኛል ብለው በብዙ ኪሎሜትሮች ከሱ ለመራቅ ይሞክራሉ አንዳንዶች ደግሞ ፍቅራቸው በግልጽ አይታይም እኔ ልቤን እንዴት አድጌ ላሳይ ይላሉ ልቤ ውስጥ እኮ የተደበቀው ፍቅር ከፍተኛ ነው እሱን እንዴት ልግለጽል ይላሉ የመግለጽ አቅም ላይ ይችላል ያንን የማሳየት ምቹ ሁኔታና አጋጣሚዎችም ላይ ፈጠርላቸው ይችላል እናም ይህንን ፍቅራቸውን የሚገልጹበት ሁኔታ ሳይኖር ጠላትም ወዳጅም ሳይመስሉ አብረው ሊኖሩ ይችላሉ የአንዳንዶች ጥላቻ ግን ፊታቸው ላይ የማይነበብ ወይም ደግሞ በድርጊት የማይገለጽ ሊሆን ይችላል ቢሆን አጋጣሚ ግን ያ ይፋ ይወጣል ማለት ነው ጥላቻቸው ሲወጣ ከእንዲ አይነት ሰዎች ለመራቅ በጣም ምቹ አጋጣሚ ይሰጣል በዚህ መሀል ውስጥ የሚዋልሉ ነርሶች አሉ ብዙ ጊዜ ወይ ከጥላቸው ወገን ነው ይሄ ሰውዬ በጣም ይጠላኛል ብለው ይፈራሉ ይሄ ሰውዬ ደግሞ የሚወደኝ ይመስለኛል ግን ፍቅሩ አይገለጽም ይላሉ ይህንን በጓደኝነት ልናየው እንችላለን በአፍቃሪ ደረጃ ሲሆን ግን መስ በጣም ከባድ ይሆናል ትወደኛለች አትወደኝም ጆዜ ነውን ወይ ትጠላቸዋለሁ ወይ ትወዳቸዋለሁ እሳቸው መሀል ላይ መሆን አትችልም ጆዜን ከልብ ካፈቀርካ እንዴ አትወጣም ከሳቸው ፍቅር አጨዋወታቸው ፓርኪንግ ዘባስ ይሄ መከላከሉን አጥብቆ ይጨዋቱ ምን በሚሰጡት ምን በእውነት የእንግሊዝን ፕሪሚየር ሊግ ያነቃቁ ሰው ናቸው እኚህ ሰው ለማንኛውም ብቻ ከፖርቶ ከመጡ በኋላ ቼልሲን በተከታታይ ድል ያደረጉ ሪከርድ የሰባበሩ የሮማን አብርሃሞቪችን ዳይናስቲ ስረወ መንግስት አብረው የመሰረቱ ታላቅ ሰው ናቸው ታዲያ እኚህ ሞሪኖን ወይ ይሄ ምን አይነት መጥፎ አሰልጣኝ ነው ትለለ ወይ በጣም የምትወደው ሲሆናል መሀል ላይ አትሆንም አሁን እንዳልከው ለአንዳንዱ ፍቅርህን ማሳየትን ማትችል ጥላቻህንም ማትገልጽ ዝም ብሎ ወደ ገደሉ ዝም ብሎ እየተሳብክ እስከ መጨረሻው ድረስ የምትሄድ የሚያውቁበት የሚችሉበት አለ እኔ ደስታዬን ከፊቴ ታቀዋል አዘኔንም ከፊቴ ነው የምታቀው ልሸሽግህም ብለው የሚችሉ ሰዎች ደሞ አሉ እንዲ አይነት የሚችሉት ግን ከባድ ናቸው መስ እንዲሁም ለምን ይሄ አሁን ጥላቻቸው አይታወቅ በቃ ሳቅ ነው የሚሉት ፍቅር ይሰጡሃል ከዛ በኋላ ግን ልክ መግዳት ባለባቸው ቦታ ላይ ወይም ወደ ገደሉ መወርወር ባለባቸው ቦታ ላይ ግን እስከ መጨረሻው መጨከን ይችላሉ ማለት ግን ይጎዳሉ ይህን ሲያደቡ ጉድጓዱን ሲቆፍሩ ወይም ወደ ጉድጓዱ በእሾሁ መሀል ሲወስዱህ አንተ እስከዛ ሰላም ነው የምትኖረው እነሱ የሁሉ ቀን እንቅልፍ ነው እያጡ ሄዱ ለበጎ ነገር ሊያረጉት የሚችሉትን ለጥላች አዎ ግን እንዳልከው ደግሞ የተሻለ አንዳንድ ገበጣ ውግ የሚባላለ በገበጣ ጨዋታ ውግ እስኪመቱ ድረስ ይዘው ይሄዳሉ መሲ የተደበቀ ፍቅርስ የተደበቀ ፍቅር ደግሞ ሌላኛው ነው የማይነገር እንደሚወዳት አይነግራትም ግን በቃ በልብ ያፈቅራታሉ ይላል ዋጋ የለውም የጋን ውስጥ መብራት ነው ለምን ጋን ውስጥ መብራቱን አድርገዋል እየበራ ግን አደለም ይወዳታል ወይ በድርጊት ሊያሳያት ይገባል ነሰሰር በቃላት ምኮ ላይሆን ይችላል በተግባር ገብቷል እሷ ልትወዳቸው የምትችላቸውን ነገሮች አጠገባ ሆኖ በማገዝ አለሁ ማለት ወይም በተለያየ ምክንያት የመውደዱን ቅመም ሊያሳያት ይገባል አለበለዚያ ደግሞ ከደፈረ ውስጡ ያለውን ነገር ላንቺ ያለኝ ክብር የሰማይ ጥልቀቱ የምድር ርዝመቱ ብለው ሊያጫውታት ይችላል ብቻ በሁለቱ ከሁለት ሁለቱም ከባድነት አለው የተደበቀ ጥላቸውም ፍቅሩ መስኝ ጥላቸው እንዳልከው ባለቤቱን ነው የሚበላው ምክንያቱም ያኛው ሰው አይታወቀውም እያስመሰለ ይኖራል እንደሁም አንዳንዴ በሬ ከአራጁም ኮ የሚወድቀው በእንዲህ አይነት ሁኔታ ነው የሚወድህ ይመስልሀል እንዲህ አይነት ሰዎች ደግሞ የሆነ ሰዓት ሊጎዱህ እያመቻችሁ ስለሆነ ለአንተ መልካም መስለው የሚታይሁና ወደ አራጁ በሬው ሊሄድ ይችላል አንዳንዴ ከባድ ነው ሂደቱ ግን ለእኔ መልካም ናቸው ብለስካሰብክ ድረስ አንተን አይጎዳ መጨረሻ ላይ ግን እነሱ ወደዛ ወደ መጨረሻው በሬካራጅ ወደሚገናኝበት ጊዜ እስኪደርሱ ድረስ ብዙ አይነት ሁኔታዎች ውስጥ ራሳቸውን ያሳልፋሉ ስቃለው የጥርሳቸውን ገጥመው ነው ሊሆን ይችላል የሚስቁት ና ውስጣቸው ግን እያረረ ነው የሚሄደው የተደበቀ ፍቅር ሲሆን ግን የራሱ በጣም ደስ የሚል ሙድ አለው አሁን አውጥቶ ባይናገርም ወይ ደግሞ አውጥታ ባትነግረውም በአይኗ ሙሉ ላታዩ ትችላለች አሁን ብዙ ፊልሞች ወይ ስነ ጽሁፍ ስራዎች ላይም እንደምናየው አይን ይሸሻል እውነተኛ ፍቅር ባለበት ሰዓት የድርግም ብሎ እንዲመፋጠጥ የለም አይን ይሸሻል ሙሉ ለሙሉ መተያየት አይኖርም ና ያ አፋራም ሲሆን አይኑን ላለማየት ስትሸሽ እሱ ባለበት ቦታ ወይ ሲያደናቅፈው ልነጠፍልሽ ብዙ አይነት ነገሮችን ምልክቶችን ያሳያሉ ና እንደውም አንዲት ልጅ ስትነግረኝ እን ይሄ ልጅ ምንድን ነው ነገሩ እና ከጓደኛዋ ጋር ስታወረ ይሰማል አንድ ባልደረባ ናቸው እና የተለየ ፍላጎት እንዳለው ይጠረጥሩታል እሱ ግን ምንም አውጥቶ አልተናገረም እና ያም የሚጠረጥሩበት ነገር አመሸው ብላ ለጓደኛዋም ከተናገርች እንዴ እንደዚህ ማምሸት የለብሽም በዛ በኩል እንደዚህ ያለ ወይም እንዴት ያለሽ ምግብ ቤት ሲባል እዛ ቦታ ላይ ጥሩ ምግብ ቤት አለ በእንዲህ ነው በእሷን ኬር ለእሷ ኬር በማድረግ በእንክብካቤ ነው ፍቅሩን የሚገልጸው ነው በቃ አንዳንዴ ቁጣ ሁሉ እንትን ያደረጓል ለምን ታመሻለሽ በዛ ሰአት በዛ መንገድ ለምን ትሄጃለሽ እና ልታናግረው ስትል ግን አይኗን ሞልቶ አያይም አያይም እና እሷን በሂደታውን ወደዛ እየሄደች በቃ ማንም ሰው ገደል ትግባም በደህናው መሬት ትጓዝ ብዙ ሰው ጭንቅ በማይለው ጊዜ ጭንቅ ጥብብ የሚለው ግን ያ ሰው ነው ና አሁን እያየሁት ነው እሱን ደግሞ ሰው ደማየት እየመጣች ነው እና አንዳንድ ሰው ድብቅ ፍቅሩ መልካም እንዲያደረግ ነው የሚያደርገው ፍቅሩ ጊዜ ከአዎንታዊ ነው ምላሹም አስተሳሰቦም ያለው ና ለእሷ ይቆረቆራል ፍቅሩን ያሳያታል እንደተባለው እኮ መስሪያ ቤት ውስጥ ሁለት ውሃ ነው ያለው ቢባል የራሱን ለእሷ ይሰጣታል በቃ ከዚህ በላይ ምን ይፈልጋል ና የፍቅር የተደበቀው ፍቅር ምንም እንኳን አፍቃሪውን ይጎደዋል የሚፈልገውን ነገር ማግኘትም ባያስችለው ግን እዛ ጋ ያለው ድባቡ ቫይቡ ሙዱ በጣም ደስ ይላል እንዳልሽ እኮ ነው ሁለት ውሃ ነው ቢኖር እሱ ጠዋት የወሰደው መድኒት እኮ ላይ ይለጠፋል ተብሏል ይለጠፍ ይሰጣታል እውነት ነው መሲል እንዲህ አይነት ድብቅ አፍቃሪ ተንከባካቢም ነው አዎ ለምን አይነቃብኝም ብሎ ያስባል አንዳንዴ ፍቅሬን ከገለስኩኝ ሂድ ብባልስ የሰውኔን ተይዥ ያለው አላማ አለኝ ምናም እሱን ላለመስማት ነው ላለመስማት ነው ተይዥ ያለው ወይም አላማ አለኝ ወይም ይ እኔ በጣም በዚህ ዙሪያ ላይ አንተን አላስብህም ነበረ እኔ አሁን በእንዲህ አይነት ሁኔታ ላይ ኔ የሚለውን መልስ ላለመስማት እኮ ነ አሁን ዙሪያ ጥምጥሙ እኮ የሚካሄደው ምክንያቱም ያንተና ያንተ ብቻ እንድትሆን አስበ ወስነ እየሰራ ነው ያለው ጠይቀ ማበላሸትን ተኩሰ መሳትን አትፈልግም እውነት ነው ይሄ ግን የተደበቀ ፍቅር በጊዜ ሊገደብ ይገባዋል በጊዜ ካልተገደበ ደግሞ መሴ ይመረዛል ይሄ የተደበቀ ፍቅር እሷ ወንድሜ ነው ብላ ታስብና የገጠማትን ሁሉ ትነግሯዋለች እከሊኩ ይወደኛል ታጫውተዋለች እና እኔም በጣም ልዩ ስሜት ለሱ ይሰማኛል ምን ይመስልል ብላ ታጫውተዋለች የእሱ ፍቅር አልተገለጸም ስለዚህ እንደ ወንድም ነው የሚሰማው ማለት ሄዶ ነው ያንን አፍንጫውን ጠዋት አብርሶለት የሚመጣው ስለዚህ የጊዜ ገደብ ያስፈልገዋል ኦፍኮርስ በዚህ በድብቅነቱ ቀጥሎ እስከ መጨረሻው ከሄደ በጣም እንዲሁም ከወንድምን በላይ ነው ማታ ሁሉ ሊደወልለት ይችላል ደወለ ኮ ብላ ልትደውልለት ትችላለች እና ይሄ ደግሞ ለሊቱን ሁሉ እንቅልፍ ይነሰዋል ማለት ነው እና እሱ ኔ ላይ ምንም ኢንተረስት የለውም ብላ ስለምታስብ እሷ በነፃነት ነው ሁሉን ነገር ልትነግረው የምትችለው በሱ በኩል ግን ያለው ነገር ነጻነት ላይ ሆን ይችላል እና አንዳንድ ጊዜ እኔ አፊያ ናገር እንጂ በድርጊቴ ያላሳየው እንጂ በጣም ኮኖ መወድሽ እንላለን ግን ይሄኛው ላለሁ ራሱንራሱንእኛ ወንዶች ይላሉ እና ይሄኛው ጊዜ ገደብ ካልተገደበ መ ተስፋ መቁረጥ ምንም ምልክት አላይበትም ይላሉ ሴቶች ደግሞ እና ነገሮችን እነሱ በሚፈልጉት አቅጣጫ እንዲሄድ ስለሚፈልጉ ያ መዘግየት ደግሞ ሌላ ችግር ያመጣል የዛሬው ታሪክ መ ከዚህ ጋር ተያዘ በጣም ላቋርጠ መጨረሻ ይሄ ይሻላል ሌላ ኮ የሚወደኛል እንዲህ አለኝ ወይም ደግሞ ለሱ ጥሩ ስሜት አለኝ እያለች በትክክል እየነገረችው ከሱ ጋር ያላት ግንኙነት የወንድ ብቻ እንዲመስል አድርገው ከሆነ ይሄ እሷን የሚያስጠየቃት አደለም አንዳንዶች ግን አሉ ግሪን ላይት ይሰጠዋል ይስቁልሃል የተወደዱ እንዲመስላቸው ወይም አል አደለም አየ አንዴ ካስጀመሩህ በኋላ ማኖ ካስነኩ በኋላ ሉጣ ሲሉ ደግሞ ለወንዱ ወይም ለሴት ሴቷም ለወንዱ ወንዱም ለሴቷ ብቻ አስቸጋሪ ሁኔታ ውስጥ ሊከቱ አሁን ግን ቅድም የነገርካን ሴት ውይ እንትና ኮ ሲማ ጠየቀኝ ደሞ ለእሱ ኮ ልዩ ፍቅር አክብሮት ክብሮታለኝ እያለች ነግራው ከሆነ ይሄ እውነት ከእሱ ጋር ያላት ሪሌሽን ንጹህ ወንድማዊ ግንኙነት ነው ግን ይህንን ሳት ነግረው ልቡን እያንጠለጠለች አንዴ ቀይ ሌላ ጊዜ አረንጓዴ እያበራች ምትጫወት ከሆነ ይሄ በጣም ለይ ከብዶ ይችላል በኋላ ላይ እንደ አስጀምረው ሶስት ዓመት አራት ዓመት በቃ እሱ እኮ ዲፔንድ እያ ከኔ ውጪ ማ ማንንም አታቅም እያለ የትዳር ህይወቱን እንዲ የጋብቻ ቬሎዋን ሁሉ እኮ በልቡ እየመረጠላት ነው እሱም እኮ ጋብቻውን ለማድረግ እንትን እያደረገ ነው ምግብ ምናምን ፖስቸሩን እየጠበቀ ይሄ ለመውጣትም ከባድ ነው ነግራው ከሆነ ግን ለሱ ምንም ስሜት እንደሌላትና በሌላ ተወዳ እሷም ያንን እየወደደች እንደሆነ እየነገረችው ከሆነ መቼም የእሷም ህይወት ነውና ሊያከብርላት ይገባ ይሆናል እውነት ነው ስለዚህ ይሄ አንተ ሀሳብ ለታሪካችን በጣም ጥሩ መንደርደሪያ ነው አሪፍ አሪፍ ይሄ የፍቅር ግንኙነት የተጀመረው መሴ በዩኒቨርሲቲ ውስጥ እያለ ነበረ ተስፋና መስከረም ይባላሉ ወጣቶቹ ትውቃቸው ዩኒቨርሲቲ ውስጥ ነበረ ምንም እንኳን ተስፋ ወደ ዩኒቨርሲቲ ሲገባ ምንም አይነት የፍቅር ህይወትና በተለይም በሁለተኛ ደረጃ ትምህርት ቤት ቆይተው ያን ያለ እውቀቱ የነበረው አልነበረም ጭምት ትምህርቱ የሚያተኩር አይነት ተማሪ ነው መስከረምን እንደተመለከታት ግን በግቢ ውስጥ ወይም በዩኒቨርሲቲ ውስጥ ቆንጆ ከሚባሉ ሴቶች ምድብ በተለይ ዩኒቨርሲቲዎች ላይ አንድ ጉዳይ አለ ሴት ተማሪዎች አዲስ ገቢዎች ሲገቡ በቀይ ላይ ያሉ ቶሎ ቆንጆ ልጅ እንትን ዲፓርትመንት ያለችው ይባላል እና በአንዴ የግቢ ወሬ ይሆናል ማለት ነው ይሄ በዩኒቨርሲቲዎች ላይ በብዛት ያለ ጉዳይ ነው እነዚህ ሴቶች የሁሉም ሰው አጀንዳ ስለሚሆኑ በርካቶችም ለማየት ይሞክራሉ እንዲያውም በዩኒቨርሲቲ አጠራር መ በክተራ ጋር ትታያለች አትታይም ብለው ይጠይቃሉ መስከረም ከእነዚህ የአይነት ተማሪዎች መካከል ነበረች በርካታ ተማሪዎች የሚያቋት ቶሎ የምትግባባም ወንድም በርካታ ሴትም ጓደኞች ያሏት ናት ታዲያም የመጀመሪያ ዲግሪያቸውን ለመማር ከገቡበት ዩኒቨርሲቲ ውስጥ ተስፋ እንደ ፍቅር ከእሷ እንግዲህ ይይዘዋል ስሜቶቹ ሁሉ ይታዩበታል ነገር ግን የራሱ ለማድረግ ፈጽሞ የሚታዩት አማራጮች ሳይኖሩም ፍቅሩን በድብቅ ይዞ ለሶስት ዓመታት ያህል የዩኒቨርሲቲ ትምህርታቸው ይጠናቀቃል ማለት ነው በዚህ የሶስት ዓመት ቆይታም ወንድ ጓደኞቹ መስከረምን እንደሚወዳት ያውቃሉ ነገር ግን ከእሷ ጋር ለመሆን በብዙ ሰዎች የተከበበች ሴት ናትና ይ ማለት እኔን አትመርጠኝም አማራጮች አሏት ከኔ ጋር ደግሞ የህይወት መንገዳችን ራሱ አንድ አይነት አይደለም በሚል ብዙ እንግዲህ በቅናት ስሜት ውስጥ ሆኖ ሊቀርባት ያልፈለገ አይነት ሰው ነው ጓደኛዋ እንኳን ሆኜ ብቀርብ ዙሩ ያሉትን ሰዎች እንዴት ትለያቸዋለች ለማስጣል እየከበደው በዚህ ሁኔታ ውስጥ እንዳሉ ተስፋ ከዩኒቨርሲቲ ይወጣሉ ማለት ነው አዲስ አበባ በሚገኝ አንድ መስሪያ ቤት ውስጥ ስራ አግኝቶ ተቀጥሮ ስራውን ይጀምራል ይህ የሚሰራበት ተቋም ሰፊ ፋይናንስ ተቋም እንደመሆኑ በዚህ በስራ ቤት ውስጥ እየሰራ በነበረበት ጊዜ ላይ በጓደኞቹ አንድ ነገር ይመለከቱበታል ከዚህ ቀደም የነበረውን የዩኒቨርሲቲ ህይወቱን ያያሉ። እቺን ሴት በጣም ይወዳት እንደነበረ ይነግራቸዋል ና በሰው መከበቧ ነው የኔ ፍርሃት የነበረው እሷን ለማጣት ሲል እንዲሁም አንተ ችግር ያለብህ የስነ ልቦና ችግር ነው ሴትን ለመቅረብ ካለብህ ችግር የተነሳ ነው ይህንን መከታተልና መለወጥ መቻል አለብህ ብለው ጓደኞቹ ያማክሩታል እዚህ ጋር ጥሩ ጓደኞችም የገጠሙት አንዳንድ ሰው የፈለገውን ነገር ለማግኘት እስከ ይታገላል የወዳት ነበረ ነገር ግን ሳይነግራት ከዩኒቨርሲቲ ሞቶም ስራ ገብቶ መረጋጋት ያልቻለው አሁንም መስክረምን እያሰበ ነበረ እሱ ጭራሽ እሷ ምንም አይነት የፍቅር ስሜት እንዳለው አታቅም ይህ ሁኔታ እንዳለ ሆኖ እያገገመ ከዚህ ችግሩ ያለም አንድ መልካም ዜና ይፈጠራል ማለት ነው ለሁለት ዓመታት በስራ ካሳለፈበት መስሪያ ቤት ውስጥ በዚህ መስሪያ ቤት ውስጥ መስክረም ተረኛ ሆና ይህንን ተቋም ትቀላቅላለች አሁን ዩኒቨርሲቲ የመጀመሪያ እድል ሰጥቷቸው ነበርም ሁለተኛ እድል ይመጣሉ እዚሁ አዲስ አበባ ከተማ ውስጥ ሁለቱም በአንድ መስሪያ ቤት ውስጥ ተቀጥረው ይሰራሉ አጋጣሚ ሁለቱንም እየገረማቸው በምክንያት ይተዋወቃሉ በውስጡ የነበረውን ፍቅር እንግዲህ ሲያገረሽ ይሁን ብሎ አልተቀበለውም አሁን ትክክለኛው ጊዜ ነው የምነግራት ይልና በደንብ መታወቅ ይጀምራሉ ምክንያት አላጡም የሻይ ሰዓታቸውን እየተጠቀሙ ሁለቱ ጓደኛሞቾች እንግዲህ የበለጠ የሚግባቡበት አጋጣሚ ይፈጠራል በተለይም እርሷን ለማስደሰት እንግዲህም ትወዳለች ብሎ ያሰባቸውን ነገሮች ሁሉ ማድረግ ይጀምራል ብዙም ጭምት የነበረው ተስፋ የምሽት ቤቶችን የመዝናናት አይነት ልማድ የነበረው አይደለም በተቃራኒው ደግሞ መስከረም የዚህ አይነት ልማድ አላት ጎራ ማለት ይጀምራሉ በጊዜ ሂደትም እንደሚወዳት ሲነግራት ያለም አቅማማት የፍቅር ጥያቄውን ትቀበለዋለች ብቻውን ሲያፍቅራት የኖረችውን ሴት እንግዲህ ፍቅረኛው ማድረግ መቻሉ ለእርሱ ደግሞ ታላቅ ደስታን ያመጣለት የህይወት ሙሉ ጣምን ማጣጣም ይጀምራሉ በዛ ላይ መስከረም በጣም ቆንጆ ሴት ም ደግሞ እርሱ ኩራት ይሰማዋል በሄደበት ሁሉ ይህንን ነገር ይናገር እንደነበረ የአዲስ አበባ ፖሊስ መዝገብ ያሳያል የፍቅር ህይወታቸውን ወደ ትዳር ለመቀየር ቢያስቡም እርሷ ግን አሁን ገና የምንዝናናበት እድሜ ነው ወደ ትዳር መግባትን አታስብ የሚለውን ነገር ታነሳለች አሁንም እንደ ጓደኛ ሆነን መቀጠል አለብን የሚለው ነገር ይነሳል ማለት ነው እንዲህ ብትልም እርሷ ከእርሷ ገንዘብ የሸሸገም እሱ ማጠራቀም ይጀምራል የነገን ህይወት ታሳቢ በማድረግ በእርሷ በኩል ግን ምንም አይነት ተስፋ የሚታይበት አይነት ግንኙነት አልሆነም ደሞ ተቀበሉ ለመዝናናት ሙሉ ለሙሉ መውጣት አለበት የሚለው ነገር እሱን እያበሳጨው ይመጣል ይሄ ለእርሱ ምቾት የሚሰጠው አልሆነ ባለፈው ዓመት ግን የሁለቱም ግንኙነት የበለጠ የሚያሻክር አንድ አጋጣሚ ተፈጠረም ከውጭ ከመጡ ጓደኞቿ ጋር ተዋውቃ እንግዲህ ዛሬ አንድ ላይ የምናሳልፍበት ጊዜ ነው ስለዚህ አንተ ተቀላቀለን በሚል ትጠረዋለች ይህ አጋጣሚ ይሆንና አብረው እንግዲህ መዝናናት ይጀምራሉ በዚህ መሀል ግን በድንገት እንደ ተስፋ ቃል ከሆነና እንደ ማኞች ቃል ከሆነ መስከረም ትቀየራለች ማለት ነው እዛ በተሰበሰቡበት ወቅት ላይ ምንም ነገር እንደማያቅ አዲስ እንደሆነ በህይወት ላይ መናገር ትጀምራለች በእነዚህ ሰዎች ፊት ይሄ ነገር መነገሩ በመዝናንብኛ ቤቱ ያለውን ትይንት ሙሉ ለሙሉ እስከ መጨረሻው እየቀየረ አንድ አጋጣሚ ይፈጠራል ይኸው ሰው ተስፋ ለፖሊስ ቃሉን እንደሰጠው ከሆነም በዚህ ወቅት በጣም ተናድጄ ስለነበረ ወደ ቤት እንሂድ ይላታል እርሷ ግን ጭራሽ በፍጹም አልሄድም ሜድ ካለብም አንተው ሂድ በማለት ትነግረዋለች በወቅቱ በጣም ይናደድና ጡም የተወሰነ ያህል ግፊት ነበረው በንዴት ራሱን መቆጣጠር ያቃታው ይኸው ግለሰብ ወደ መጸዳጃ ቤት ስቴት ተከትሎ በጠርሙስ ጭንቅላቷን ደጋግሞ በመምታት ህይወቷ እንዲያልፍ ያደርጋል እዛው ጭፈራ ቤት ውስጥ ህይወቷ ያልፋል የዛ የጭፈራ ቤቱ ምሽት ተዘግቶ እንግዲህ አስክሬኗ ከተነሳ በኋላም የቀብር ስነ ስርዓቷ እንዲፈጸም ይሆናል በአካባቢው ፓውሊስ ጣቢያ እንግዲህ ራሱ ሄዶ እጁን ይሰጣል ከሚያፈቅራት ልጅ ጋር እንግዲህ ነገ ጣፋ ጭንት ለመመስረት ቢያልምም ነገር ግን እንዴት መያዝ እንዳለበት እሱን ደግሞ እሷን እንዴት ወደ እርሱ ማምጣት እንዳለበት ያልተረዳው ይው ተስፋ የተባለ ወጣት በፌዴራሉ ከፍተኛ ፍርድ ቤት ጥፋተኛ ተብሎ በ16 ዓመት ስርዓት እንዲቀጣ ውሳኔ ተላልፎበታል